ሰላም አዲስ ጆብስ ቤተሰቦች ዛሬም እንደተለመደው አዳዲስ ክፍት የስራ ቦታዎችን ይዘንላችሁ መጥተናል። እነዚህን ስራዎች ለወዳጅ ጓደኞቻችሁ ሼር ማድረግ እንዳትረሱ። የመጀመሪያው ክፍት የስራ ቦታ በኢትስዊች ሼር ካምፓኒ ወጣ ሲሆን የስራ መደቡ መጠሪያ ሲኒየር ፍራውድ ማኔጅመንት ኦፊሰር። ተፈላጊ የትምህርት ደረጃ በአካውንቲንግ፣ በኢኮኖሚክስ፣ በማኔጅመንት፣ በኢንፎርሜሽን ሲስተም ወይንም ተያያዥ የትምህርት ዘርፎች የመጀመሪያ ወይንም ሁለተኛ ዲግሪ። የስራ ልምድ ለመጀመሪያ ዲግሪ 7 አመት እንዲሁም ለሁለተኛ ዲግሪ 5 አመት ሆኖ 2 አመት በኦፊሰርነት ፖዚሽን ላይ የሰራ ወይንም የሰራች። የስራ ቦታ አዲስ አበባ። ሁለተኛው ክፍት የስራ ቦታ በሰላም ቺልድረንስ ቪሌጅ ወጣ ሲሆን የስራ መደቡ መጠሪያ ሪሶርስ ማኔጅመንት ዳይሬክተር። ተፈላጊ የትምህርት ደረጃ በአካውንቲንግ፣ በቢዝነስ ማኔጅመንት፣ በሊደርሺፕ የመጀመሪያ ወይንም ሁለተኛ ዲግሪ። የስራ ልምድ ለመጀመሪያ ዲግሪ 14 አመት እንዲሁም ለሁለተኛ ዲግሪ 12 አመት ሆኖ 6 አመት በሲኒየር ማኔጅመንት ፖዚሽን ላይ የሰራ ወይንም የሰራች። የስራ ቦታ አዲስ አበባ። ሶስተኛው ክፍት የስራ ቦታ በዩኤስ ኤምባሲ ወጣ ሲሆን የስራ መደቡ መጠሪያ ዩኤስኤድ ፕሮጀክት ማኔጅመንት ሞኒተሪንግ ኢቫሉዌሽን ኤንድ ለርኒንግ። ተፈላጊ የትምህርት ደረጃ በኢንተርናሽናል አፌርስ፣ በኢኮኖሚክስ፣ በማኔጅመንት፣ በፉድ ሴኩሪቲ፣ በአግሪካልቸር፣ በሂማኒታሪያን አሲስታንስ የመጀመሪያ ዲግሪ። የስራ ልምድ 5 አመት። የስራ ቦታ አዲስ አበባ። አራተኛው ክፍት የስራ ቦታ በአሃዱ ባንክ ወጣ ሲሆን የስራ መደቡ መጠሪያ ፕሪንሲፓል አይቲ ሴኩሪቲ ኦፊሰር። ተፈላጊ የትምህርት ደረጃ በኮምፒውተር ሳይንስ፣ በኮምፒውተር ኢንጂነሪንግ፣ በኢንፎርሜሽን ሲስተምስ፣ በኢንፎርሜሽን ቴክኖሎጂ የመጀመሪያ ዲግሪ። የስራ ልምድ 7 አመት። የስራ ቦታ አዲስ አበባ። አምስተኛው ክፍት የስራ ቦታ በአለማየሁ ከተማ ጀነራል ኮንትራክተር ወጣ ሲሆን ስራ መደቡ መጠሪያ ኢንዱስትሪያል ኤሌክትሪሻን። ተፈላጊ የትምህርት ደረጃ በኤሌክትሪሲቲ ወይንም በአውቶ ኤሌክትሪሻን 10+4 10+5 ሌቭል 4 ወይንም ሌቭል 5 ያለው ያላት። የስራ ልምድ 10 አመት ሆኖ 8 አመት በተመሳሳይ ፖዚሽን ላይ የሰራ ወይንም የሰራች። ብዛት 2። የስራ ቦታ አዲስ አበባ። ስድስተኛው ክፍት የስራ ቦታ በብርሃን ኢንሹራንስ የወጣ ሲሆን የስራ መደቡ መጠሪያ ሌጋል ኦፊሰር 1። ተፈላጊ የትምህርት ደረጃ በሎ የመጀመሪያ ዲግሪ። የስራ ልምድ 2 አመት። የስራ ቦታ አዲስ አበባ። ሰባተኛው ክፍት የስራ ቦታ በተክለ ሃይማኖት ጀነራል ሆስፒታል ወጣ ሲሆን የስራ መደቡ መጠሪያ ሄልዝ ኦፊሰር። ተፈላጊ የትምህርት ደረጃ በሄልዝ ኦፊሰር ወይንም በነርሲንግ የመጀመሪያ ዲግሪ። የስራ ልምድ 2 አመት በሄልዝ ኦፊሰርነት እንዲሁም 5 አመት በክሊኒካል ነርሲንግ ፖዚሽን ላይ የሰራ ወይንም የሰራ። የስራ ቦታ አዲስ አበባ። ስምንተኛው ክፍት የስራ ቦታ በአክሽን ኤድ ኢትዮጵያ ወጣ ሲሆን የስራ መደቡ መጠሪያ ጀንደር ኤንድ ዩዝ ኢንተግሬሽን ኦፊሰር። ተፈላጊ የትምህርት ደረጃ በሶሻል ሳይንስ፣ በጀንደር ስታዲስ፣ በፋሚሊ ሳይንስ፣ በሩራል ኤንድ አርባን ዲቨሎፕመንት ወይንም ተያያዥ የጤና ዘርፎች የመጀመሪያ። የስራ ልምድ ከ3 እስከ 5 አመት በጀንደር ወይንም ሶሻል ቢሄቪራል ቼንጅ ላይ የሰራ ወይንም የሰራ። የስራ ቦታ አዲስ አበባ። በእነዚህ ክፍት የስራ ቦታዎች ላይ ለማመልከት ዌብሳይታችንን አዲስ ጆብስን ይጎብኙ። አዲስ ጆብስ በየቀኑ አዳዲስ ክፍት የስራ ቦታዎችን የሚያገኙበት ዌብሳይት ሲሆን በዚህ ቪዲዮ ላይ ያልተካተቱ ሌሎች ስራዎችን ለማየት ዛሬውኑ ዌብሳይታችንን addisjobs.net ይጎብኙ።